ምንድነው ያረከው ሰውነቷን? የርጀት ተቆርቆር እከ ያላረኩት ነገር የለም አለቅም እርግጠኛ ነው ወይ? ልጅነቷ ጀምሬ አሳድጌ አብሬ ያለው ምንም ቢመጣለቅ ሁሌ እንደከኩኖ ሰውነቴን ቀይሯል ጸጉሬ በልቶ ጨርሶታል ይኸው ተላጭቼ እዚህ መሀል አይበቅልም ሰውነቴ ሌላ ነው ሌላ መስል በሱሪ ደብቄ ቀሚስ ነበር ምለብስ ቀሚስ ትቼ ያልሄድኩበት የለም እዚህ ያሉ የቆዳ ስፔሻሊስት ከአለርት ጀምሮ በቃ ሁሌ እንደተቃጠል ሰው መሀል ቁጭ ብዬ አፍራለሁ ዛሬ መጨረሻ የሆን ጭንቀቴን ሸሜን እዚህ ቤት አራግፌ መሄድ አለብኝ እያልኩ ነው የመጣው ቤት እያሰራው ነው መጨረሻ ላይ ምን ለማድረግ ነው ፕላን ያደረከው ልበላል አለ ምን እዥ ያለሁ ማን ትባላል አይለኛው ነኝ ምንድነው ያደረከው ሰውነቷን የርጀት ጥቁርቁር እከ ከራስ ጸጉሯ እስከ ግር ጠፍሯ ጠቁሯል በልቼ ዋ ለው ያላረኩት ነገር የለም አለቅም እርግጠኛ ነው ወይ ልጅነቷ ጀምሬ አሳድጌ አብሬ ያለው ምንም ቢመጣለቅ ከእግሯ ጥፍር እስከ ራስ እግሯ ድረስ ያበላሸሁን የሰውነቷን መልክ ለቀ ውበቷን ለቀ ጤናዋን ለቀ በኃይል ሶስት ጊዜ ጮሄ እንድትሄድ ከላይ ትእዛዝ ወጥቷል ሂድ አንድ ሁለት ሶስት ሁለት የመጨረሻ ጮሄ ውደቅ ሃሌሉያ ከየት ነው የመጣሽው አሶሳ ነበር ስኖሪ ነበር አሁን ከዛ ወጥቼ ወደ ሰሚት መታጠፊያ ላይ ቤት ተከራይቼ እዚህ ነው ያለሁት አይዞሽ ዛሬ ያንቺ ቀን ነው አሜን በክርስቶስ ተፈተሻል ቀን ነው ብዬ ነው የወጣው ልጄ ተደበድበኛለች ታንቀኛለች እኮ አንስማማም እኮ ሁሌ እንደከኩኖ ሰውነቴን ቀይሯል ጸጉሬ በልቶ ጨርሶታል ይኸው ተላጭቼ እዚህ መሀል አይበቅልም ይኸው ይሄ እንደምታየው ጀርባዬ ሁሉ ጉራን ተመልከቱ ሰውነቴ ሌላ ነው ሌላ መስልኩ በሱሪ ደብቄ ቀሚስ ነበር ምለብስ ቀሚስ ትቼ እንዲህ ሸፍኜ እሄዳለሁ ይሄ መንፈስ ልጅሽም ላይ አለ የት ነው ያለችው እሷ አሁን እሷ እዚሁ እኔ ጋ ነው ያለች ትማራለች አርክቴክት ተማሪ ነች እዚህ እኔ ስጸልይ እዛ ነጻ ትወጣለች አሜን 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 በኢየሱስም ይሄ መንፈስ አሁን ጮሆ እንዲሄድ አዘዝኩት አሜን ከልጇ ላይ ጮሆ እንዲወጣ አዘዝኩት አሜን መርገም ከላዋ ላይ ይሰበር አሜን ያልሄድኩበት የለም እዚህ ያሉ የቆዳ ስፔሻሊስት ከአለርት ጀምሮ በግልም የሚሰሩ አልቀረኝም ቻይና ሀገር ሄድኩ የትምህርት እድል አግኝቼ ስኮላርሺፕ አግኝቼ ሁለተኛ ዲግሪ ለመስራት ሲሰጠኝ እኔ ስለ ትምህርቱ አይደለም ከዚህ ያልተቻለ እዛ ደግሞ ታክ ሜድኝ እመጣለሁ ብዬ ሄድኩ ኔቨር ይህንን አንድ ቆዳዬ አልተቆረጠበት ይፈቀፈቃል ይቆረጣል ደም ይወሰዳል ምንም ኤልኮም የሚባል መድኃኒት ዶክተሮች ካላችሁ ታውቃላችሁ በጣም ውድ ነው 470 450 እሷን ተቀብቼ ሙሉ እጄን እንኳን አንትን አይል እሱም ሊያድነኝ ሳይሆን ሊያሽል ትንሽ ከኩል ሊያሽልኝ እንጂ እንዲያሽልሽ እንጂ ምንም በቃ ሁሌ እንደተቃጠልኩ ሰው መሀል ቁጭ ብዬ አፍራለሁ ልብሴን ሳወልቅ ሳት ለሊቱ ሙሉ እንዳከኩ እንደተሰቃየ ከመጀመሩ ነው ይሄ ነገር የተከሰተው ከህፃንነቴ ጀምሮ ነፍስ ካወቁ ጀምሮ ይሄ ነው በቃ እንዳክ እጄ ደክመኝና ስለት ፈልጋለሁ በቢላ አካለሁ በእንጨት አካል እጄ ማይደርስበት ቦታ እንዲህ ግብግብ እንዳልኩ ልብስ ለብሼ ዝሄድ ሰው መስላለሁ እንዲህ ያለ ስቃይ ውስጥ ታምኛለሽ የኔ እናት አምናለሁ አምኜ ነው የመጣሁ ያንቺ ፈውስ ያለው ሲኒየር ዶክተሮች ጋር አይደለም ቻይናም አይደለም ታይላንድም ዱባይም አይደለም ያንቺ ፈውስ ያለው ኢየሱስ ጋር ነው አሜን አሜን ስሙኝ ብዙ ጥናት የተደረገበት መድኃኒት ሊያድነው የማይችለውን ሰው ክርስቶስ ኢየሱስ ጭቃ ቀብቶ እያለው አየ እኔ ይሄንን ውሃ ወደ መድኃኒትነት ቀይሬዋል አሜን በላይሽ ላይ ዛሬ የፈውስ ዝናብ ይዘንባል አሜን አሜን እሰ ናይ ወደ ናይ
ነካው ኮቴ ነካው ሳልፍ ስታልፍ ኮቴ ነካው እግዚአብሔር ሆይ አግኘኝ ዛሬ መጨረሻ ይሁን ዛሬ መጨረሻ ይሁን ጭንቀቴን ሸመን እዚህ ቤት አራግፌ መሄድ አለብኝ እያልኩ ነው የመጣው እግዚአብሔር ይሰማል እግዚአብሔር ይሰማል አትሸማቀቂ ከዚህ በኋላ በሰው መሃል ያዋረደሽ ዛሬ በአደባባይ ተዋረደ አሜን አሜን ከዚህ በኋላ ቀና ብለሽ እጂ አሜን አንቺና ልጅሽን እንዳትግባቡ ያደረገ በመካከላችሁ ያለው የጨለማ መንፈስ ነው ዛሬ ተሰበረ አሜን አመስግኑልኝ ደስ ይበልሽ አሜን ሀዘንሽ ተወሰደ አሜን በመስጋና ትመጫለሽ አሜን ለጋለች እኮ ለዛ ነው ምን አበላሽታል ከዚህ በፊት አር ብዙ ነገር ለምሳሌ ዶራን ሁሉ ነገሯ ትዳር እንዳትይዝ እንድትበላሽ እንድትገራጥ አሁንና ቤት ያሰራውት ነው መጨረሻ ላይ ምን ለማድረግ ነው ፕላን ያረከው ልበላት ልትበላት ኦ አለ ምን እጅ ያለው ማን ትባላለች እኔ አቃጥያ አቃጥዬ ገላቸዋለሁ ሰዎችን እንዳለ አቃጥላ አቃጥላ ኦ እየበላሁ እኔ በቃ ኃይለኛው ነኝ ኃይለኛው በኃይል ሶስት ጊዜ ጮሄ ወደ ጥልቅ ሂድ አንድ ሁለት ሶስት አንድ የመጨረሻ ኢየሱስ ነው ባንቺ ላይ ታዘዘ የሞት ኃይል ተሰብሯል